ሰላም ሰላም፣ ጤና ይስጥልን። የተከበራችሁና የተወደዳችሁ የዲኤስ ነርሲንግ ኤግዛም ኤክሰርሳይዝ ሴንተር ቴው ተከታታዮች በሙሉ እንዴት ናችሁ? እንደምን አላችሁ? በያላችሁበት ሰላማችሁ ተትረፍርፎ ብዝት ትበልልኝ እያሉ ዛሬም ቃል በገባሁላችሁ መሰረት ከአራቱ ቪዲዮ ሶስተኛውን ይዤላችሁ መጥቻለሁ ማለት ነው። እሱ ምንድን ነው? ኦብስቴትሪክስ ኤንድ ጋይኒያኮሎጂ ፓርት 3 ቤዝድ ኦን ኤግዚት ኤግዛም ኤንድ ላይሰንሸር ኤግዛም ፕራክቲስ ይዤላችሁ መጥቻለሁ ማለት ነው። ስለዚህ ሁሌም እንደምንለው ለቻናላችን አዲስ ለሆናችሁ ሰብስክራይብ፣ ላይክ ኤንድ ኮሜንት ሼር ማድረጋችሁን አትርሱ። ከዛም በተጨማሪ ፎርዝ ራውንድ ዲኤስ ነርሲንግ ኦንላይን ክላስ ፎርዝ ራውንድ ምዝገባ ላይ እንገኛለን። ይህም ምዝገባ በዚህ ሳምንት ቶሎ ከመጀመሪያው ክላስ ለመጀመር ላሰቡ ተማሪዎች የ10% ዲስካውንት አዘጋጅተንላችኋል። ከእናንተ የሚጠበቀው አሁኑኑ ጀምራችሁ ከመጀመሪያዋ የትሬኒንግ ቀን ፈረስት ዴይ ፈረስት ክላስ መጀመር ብቻ ነው ከእናንተ የሚጠበቀው ማለት ነው። ምክንያቱም ውጤታማው ሁለት ነገር ነው። አንደኛውና ዋነኛው አንድም ክላስ ሚስ አታረጉ፣ ሁለተኛው ዲስካውንት አላችሁ። ስለዚህ ጊዜያችሁን ተጠቀሙ። ይሄ ትሬኒንግ ግን ለማን ነው? ሰኔ ለሚፈተኑ ሳይሆን ከሰኔ ቀጥሎ ላሉ ተማሪዎች ለሶስተኛ ዓመትና እንዲሁም ከሰኔ በኋላ ለሚፈተኑ ተማሪዎች አሁኑ ጀምሮ እንዲጨርሱ ከኛ ጋር እኩል እንዲሄዱ ሪከመንድ እናደርጋለን ማለት ነው። ስለዚህ ወደ ዛሬው ቪዲዮአችን ስንመጣ ኦብስቴትሪክስ ኤንድ ጋይናኮሎጂ ፓርት 1 ኤግዚት ኤግዛም ኤንድ ላይሰንሸር ኤግዛም ፕራክቲስ ይሆናል ማለት ነው። ሌት ሲ ዋን ባይ ዋን ባይ ዘ ዌይ ኦኬ ኦኬ question number 1 a 31 weeks pregnant woman presented with abdominal pain and dark red vaginal bleedings of 6 hours duration. The detailed history revealed that the bleeding begins after fell down accident. On physical examination you identified that the abdomen is tender and no fatal heartbeat is detected. What would be the most likely diagnosis of this woman? A. Vasa previa. B. Abruptio placenta. C. Placenta previa. D. Mole pregnancy. ስለዚህ አሁን እዚህ ጋር ሞር ፎከስ ማድረግ ያለብን አብረፕሾ ፕላሴንታ ኤን ፕላሴንታ ፕሪቪያ ላይ ነው። አብረፕሾ ፕላሴንታ የምንለው there is abdominal pain or it is painful dark red bleeding symptom አለው። placenta previa ላይ ስንመጣ bright red የሆነ painless bleeding ነው ያለው ማለት ነው። the typical symptom for abruptio placenta placenta previa ሁለቱን የምትለዩበት ነው። እዚህ ላይ ምንድነው የሚለው የ31 አመት weeks pregnant woman ስለዚህ sorry የ30 አንድ ሳምንት ዊክ ፕሪግነንት የሆነች እናት አብዶሚናል ፔን ያጋጠማት እንግዲህ ሆዷን ያመጣል። ፕላሴንታ ፕሪቪያ ግን ፔንለስ ነበር። አብረፕሾ ፕላሴንታ ፔንፉል ነው፣ ዳርክ ሬድ ነው እዚህ ጋር አብረፕሾ ፕላሴንታ ላይ፣ ግን ፕላሴንታ ፕሪቪያ ግን ብራይት ሬድ ብሊዲንግ ነው ያላቸው ማለት ነው። ስለዚህ ዛ አንሰር will be abruptio placenta ይሆናል ማለት ነው። by the way ይሄን እያንዳንዳቸውን ብናይ detailed history revealed that bleeding begins after fell down accident ድንገት ወድቃ ነው አደጋ እንትን ካለባት በኋላ ነው ይሄ ነገር ብሊድ የጀመራት ማለት ነው። ስለዚህ placental abruption አጋጥሟታል ማለት ነው። physical examination you identify that the abdomen is tender pain to touch ማለት ነው። ህመሙን ነው በጣም ቦልድ አድርጎ እያሳየን ያለው ማለት ነው። ስለዚህ አብረፕሾ ፕላሴንታ ይሆናል ማለት ነው። ሶ ዘ አንሰር ዊል ቢ ቢ ይሆናል ማለት ነው። ኦኬ ኩዌስቸን ነምበር 2 ኩዌስቸን ነምበር 2
A 30 years old pregnant woman came to your health facility for routine antenatal care. ስለዚህ የ30 ዓመት ነፍሰ ጡር እናት የናንተን ተቋም መጣለች for routine antenatal care ANC follow up መጣለች ማለት ነው. On history she had two abortions, two stillbirths, one neonatal death, three alive children. Based on the information given, what will be her gravida and para? Parity na gravidity ምንድነው? ስንት ነው ያላችሁ ነው? You see, አሁን እዚህ ላይ መቁጠር ነው ያለብን። ምን ሊሆን ይችላል? ስንት ሊሆን ይችላል? Gravidity ማለት number of pregnancy. Para ማለት number of births. እንድታቁት ከዚህም በኋላ ግራቪዳ ማለት ነምበር ኦፍ በርዝ ከሶሪ ነምበር ኦፍ ፕሬግነንሲ ከሆነ ግራቪዲቲ የሚወለደው ሞቶ የሚወለድ በህይወት የሚወለድ አቦርሽንም ታድርግ አሁንም ፕሬግነንት ትሆን ሁሉም ይቆጠራል። ያ ግራቪዲ ይባላል ግራቪዳ ይባላል ማለት ነው። ፓሪቲ ላይ ወይም ደግሞ ፓራ ላይ ነምበር ኦፍ በርዝ ነው የተወለደውን ብቻ ነው የምንቆጥረው። ግን ስቲል በርዝም ይሁን ሞቶም ይወለድ ኒዮናታል ዴዝም ይሁን ከተወለደ በኋላም ይሞት በህይወት ይኖር እንቆጥረዋለን። ይሄ ፓሪቲ ይባላል። በዚህ መሰረት እናቴዋ አሁን ፕሪግነንት ነች። ግልጽ ነው ፕሪግነንት እናንተ ነች የመጣችው። ሺ ሃድ ቱ አቦርሽን ሁለት ጊዜ ደግሞ ጽንሷ ወርዷል ወይም ፈርሷል። አንድ ፕሪግናንት አሁን የመጣችው ፕሪግነንትነት አለ አንድ ግራቪዳውን እየቆጠረን ነው እናንተም ቁጠሩ። አንድ ፕሬግነንትነቷን ሁለት አቦርሽን አላት። ሁለት ሲደመር አንድ ከፕሬግነንት ጋር 3 ግራቪዳ እየሰራን ነው። ኦኬ 2 ስቲል በርዝ ሁለት ደግሞ ሞቶ የተወለደ ጻል ልጅ አለ 3 እና 2 5 1 ኒዮናታል ዴዝ አንድ ደግሞ ጻል ልጅ ከተወለደ በኋላ ይሞታል 6 3 አላይቭ ቺልድረን 3 ደግሞ በህይወት ያለ ጻል ልጅ አለ 6 ሲደመር 3 9 ይሆናል። ዘ ግራቪዳ will be 9 lemon gravidity which is equals to number of pregnancy ነው ብያቸዋለሁ። ሞቶም ይወለድ ይሄዛለች አቦርሽንም ይሁን ምናልባት አሁንም ፕሬግናንት ይሁን ሁሉም ሙሉ በሙሉ የሚቆጠረው ግራቪዳ ላይ። ስለዚህ ግራቪዲቲው 9 ነው አሁን አርግዛ ከመጣችው ጭምር ስንቆጥር ማለት ነው። ግራቪዳ 9 መጥቷል። አሁን የጠየቀን ግራቪዳና ፓራ ያያዘው ምርጫ የተኛው ነው ያለን። ስለዚህ ፓራ ማለት ነምበር ኦፍ በርዝ ነው የተወለደውን ብቻ ነው የምንቆጥረው። የተወለደውን ስንቆጥር አንደኛ አቦርሽንን አንቆጥርም፣ ሁለተኛ አሁን ፕሪግነንት ያለውን አንቆጥርም። ለምን? የተወለደውን ብቻ ስለምንቆጥር። ግን ሞቶም ይወለድ በህይወትም ይወለድ እንቆጥራለን ማለት ነው። ስለዚህ የምንቆጥረው 2 ስቲል በርዝ ሁለት ሞቶ የተወለደ ህፃን ልጅ 2 1 ኒዮናታል ዴዝ አንድ ከተወለደ በኋላ የሞተ 3 3 አላይቭ ቺልድረን 3 በህይወት ያሉ ህፃናት 3 ሲደመር 3 6 ስለዚህ ግራቪዳ 9 ፓራ 6 የሆነው ምርጫ መልስ ይሆናል ማለት ነው። ኤ ግራቪዳ 8 ፓራ 4 ይላል አይሆንም። ቢ ግራቪዳ 8 ፓራ 6 ይላል አይሆንም። ሲ ግራቪዳ 9 ፓራ 3 ይላል አይሆንም። ዲ ግራቪዳ 9 ይላል ፓራ 6 ይሆናል ማለት ነው። ሶ ዘ አንሰር ዊል ቢ ዲ። ምናልባት ካልገባችሁ ግራቪዳና ፓሪቲ እንዴት እንደምንቆጥር ካልገባችሁ ባሁን በነገርኳችሁ መሰረት ማንኛውንም ጥያቄ በዚህ መሰረት ከቆጠራችሁ ይሰራል። ስለዚህ ዘ አንሰር ዊል ቢ ዲ ይሆናል ማለት ነው። ኦኬ ኳስቸን ነምበር 3 The last normal menstrual period of pregnant was 22 ወይም ደግሞ በቀን 22 7ኛ ወር 2008 ማለት ነው። ኦኬ what will be her expected date of delivery according to Ethiopian calendar? በኢትዮጵያ ካላንደር መሰረት አሁን አንድ እናት ምንድነው ያለችው menstrual period one ያየችው last normal menstrual period one ያየችው በቀን 22 7ኛ ወር 2008 ዓመተ ምህረት ነበር። what will be her expected date of delivery? ስለዚህ አሁን እዚህ ጋር እየጠየቀ ያለው እኔ አንድ እናት እናንተ ጋር መጣ
ማንስትራል ሳይክሏ የጠፋባትን መጨረሻ ላይ ያየችበትን ቀን ነግራችሁ መች ነው ልጄን መወልደው ብላ ስትጠይቃችሁ መልሳችሁ ምን ይሆናል ነው እዚህ ጋር ጥያቄው። ኦኬ እሷ ደግሞ የመጣች ማለት ማንስትራል ሳይክል ላስት ኖርማል ማንስትራል ሳይክሉ መች እንደሆነ እንጠይቃለን። አስቀምጧል በቀን 22 7ኛ ወር 2008 አንድ ጻል ልጅ ደግሞ ይወለዳል ተብሎ የሚጠበቀው 9 ወር ከ10 ቀን ጳጉሜ የምታልፍ ከሆነ 5 ቀን እየጨመርን ጳጉሜ ማታልፍ ከሆነ ደግሞ 5 ቀን እየቀነስን ማለት ነው። ኦኬ ስለዚህ አሁን እዚህ ላይ 22 እሷ አሁን በ2008 7ኛ ወር መጣችላት ወደዛኛው ዓመተ ምህረት ትሻገራለች። ስለዚህ ጳጉሜ 5 ዋን እንቀንሳለን ማለት ነው። ሶ ስለዚህ 9 ወር ከ5 ቀን ነው እዚህ ላይ ምን ደምረው 9 ወር ከ5 ቀን ነው። ስለዚህ 9 ማለት 5 ሲደመር 22 ስንት ነው? 27 ይሆናል። ኦኬ ስለዚህ 7 ሲደመር ደግሞ 9 ስንት ነው? 7 ሲደመር 9 ደግሞ ስንት ነው? 16 ማለት ነው። ስለዚህ 16 ማለት አንድ አመት ስንት ይዛል? 12 ወር። 12ቱን ወር ለዚህ ሲጨምር 2009 ትሻገራለች ማለት ነው። ስለዚህ በቀን 27 አራተኛ ወር 2009 ዓመተ ምህረት ነው እምትወርጂው ከተባለ ዲሴምበር 27 2009 ማለት ነው። ስለዚህ ምንድነው ይሄ በ2009 ዲሴምበር 27 ላይ ትወልጃለሽ ወይም ደግሞ ትወልጃለሽ ተብሎ ይጠበቃል ብለን እነግራታለን። ፎርሙላው ኤክስፔክትድ ዴት ኦፍ ዴሊቨሪ ዊች ኢዝ ኢኳልስ ቱ ላስት ኖርማል ማንስትራል ፔሪድ ፕላስ 9 መንዝ ፕላስ 10 ኦር 5 ዴይ ኢፍ ሺ ፓስ ጳጉሜ ፕላስ 5 ዴይስ ኢፍ ሺ ደዝንት ፓስ ጳጉሜ ፕላስ 10 ዴይ እናደርጋለን ማለት ነው። ፎርሙላው ይሄ ነው። ኤክስፔክትድ ዴት ኦፍ ዴሊቨሪ ማንኛውም ጥያቄ ኤክስፔክትድ ዴት ኦፍ ዴሊቨሪ ከጠየቃችሁ አንድ እናት ላስት ኖርማል ማንስትራል ፔሪዶዋን ነግራችሁ እኔ መች ነው የምወልደው ብላ ከጠየቀች በዚህ መሰረት ሰርታችሁ መናገር ትችላላችሁ ማለት ነው። ስለዚህ ዛ አንሰር ዊል ቢ ኤ ዲሴምበር 27 2009 ይሆናል ማለት ነው። ኦኬ ኩዌስቺን ነምበር 4 ኤ 20 ይርስ ኦልድ ፕሪሚ ግራቪዳ ውመን ፕሬዘንትድ ዊዝ ቺፍ ኮምፕሌንትስ ኦፍ ፑሺንግ ዳውን ፔን ኤንድ ራፕቸር ኦፍ ሜምብሬንስ ኦር አሚኖቲክ ፍሉድ On physical examination, you found that she has a strong urge to push, fully dilated cervix and palpable presenting part. Based on your finding, which of the following sign observed signals that she is on second stage of labor? A. Strong urge to push. B. Dilated cervix. C. Palpable presenting part. D. Rupture of membrane. አሁን እዚህ ላይ second stage of labor-ን indicate የሚያደርገው የተኛው ነው? መጀመሪያ ግን first stage of labor indicate የሚያደርገው ምንድን ነው? መታወቂያ ወደ second stage እንድትሻገር አንደኛ strong የሆነ contraction ካለ adequate contraction እና fully cervical dilate ካለ ነው indicate ልናደርገው የምንችለው። ስለዚህ ምንድን ነው a 20 years old primigravida አሁን የ20 ዓመት ወጣት ነች ፕሪሚ ግራቪዳ የመጀመሪያው ነው የጸነሰችው ወመን ፕሬዘንትድ ዊዝ ቺፍ ኮምፕሌንት ኦፍ ዋት ፑሺንግ ዳውን ፔን ያው ሚቷ ይገፋኛል ሚቴ መጥቷል እንደማለት ነው ራፕቸር ኦፍ ሜምብሬን ኦር አሚኖቲክ ፍሉድ የሽርቷ ፈሶ ነው። ኦን ፊዚካል ኤግዛሚኔሽን ዩ ፋውንድ ዛት ሺ ሃዝ ስትሮንግ አርጅ ቱ ፑሽ ስለዚህ ስትሮንግ አርጅ ቱ ፑሽ በጣም በከፍተኛ ሁኔታ ይገፋታል ማለት ነው። ፉሊ ዲያሌትድ ሰርቬክስ ሰርቬክሷ ሙሉ በሙሉ ዲያሌት ሆኗል ኤንድ palpable presenting part የህፃኑ ልጅ መምጣቱን presenting partን palpate ማድረግ እንችላለን። based on your finding which of the following sign observed signal that she is on second stage of labor አሁን እሷ second stage of labor መሆኗን የሚያሳየው ማለት ነው። አንደኛ strong contraction ነው adequate contraction ነው ሁለተኛ ደግሞ fully cervix dilate መሆን ነው። ስለዚህ ሁለቱ ነገር cervix ሙሉ በሙሉ dilate እስከሚደረግበት ድረስ ምንድነው first stage of labor ነው ሰርቬክስ ደግሞ ሙሉ በሙሉ ዲያሊት ካደረገበት ፌተሱ ደግሞ እስከሚወለድበት ዴሊቨሪ እስከሚደረግበት ድረስ ያለው ሰከንድ ስቴጅ ኦፍ ላበር ነው። ያንን ኢንዲኬት የሚያደርገን ምንድነው ሰርቬክሱ ዲያሊት መሆኑ ነው ማለት ነው። ሶ ዘ አንሰር ዊል ቢ ዲያሊትድ ሰርቬክስ ይሆናል ማለት ነው። ኦኬ ኩዌስቺን ነምበር 5
Question number 5. Which of the following is the first line emergency treatment of eclampsia? አሁን እዚህ ጋር hypertensive disorder in pregnancy ላይ እዚህ ጋር ልጨርስላችሁ by the way. Hypertensive disorder in pregnancy ላይ በዋናነት ዋና ዋናዎች አንደኛ gestational hypertension, ሁለተኛ pre-eclampsia, ሶስተኛ eclampsia. Okay? What's the difference between pre-gestational hypertension and pre-eclampsia? What's the difference between pre-eclampsia and eclampsia? እነዚህ ነገሮች አሁን ልጨርስላችሁ። So, gestational hypertension ማለት there is elevation of blood pressure greater than 140 by 90, but there is no proteinuria, there is no seizure, there is no convulsion. It's only elevation of blood pressure is there, which is greater than 140 by 90 ምንም አይነት ፕሮቲኒዩሪያ ከሌለው ዛት ኢዝ ናውን አስ ጋስቴሽናል ሃይፐርቴንሽን ይባላል ማለት ነው። ያዙ እዚህ ላይ ኦኬ። ዌን ካም ቱ ፕሪክላምፒሺያ፣ ፕሪክላምፒሺያ ዲቫይድድ ኢንቱ ቱ ባይትስ አለ። ዘ ፈርስት ዋን ማይልድ ፕሪክላምፒሺያ፣ ዘ ሰከንድ ዋን ሲቨር ፕሪክላምፒሺያ። ሶ ሃው ካን ዊ ዲፈረንሺየት፣ እንዴት ነው መለየት የሚቻለው? Okay, preeclampsia, mild preeclampsia is greater than 140 by 190, but less than 160 by 110, plus proteinuria, mild proteinuria. ያ ማለት 1 plus proteinuria ማለት ነው። ትንሽ ፕሮቲን በሽንቶ አማካኝነት ይወጣል። ግፊት ዋን በሚለካበት ሰዓት 140 እና በ90 ከዛ በላይ ይሆናል። ግን ከ160 እና ከ110 ከ160 በ110 በታች ይሆናል። ይሄ ማይልድ ፕሪ ኤክላምፕሺያ ይባላል ማለት ነው። ግልጽ ነው። ሌላኛው ደግሞ ሲቨር ፕሪ ኤክላምፕሺያ የሚባለው ዜር ኢዝ ኤሌቬሽን ኦፍ ብለድ ፕሬሸር ግሬተር ዛን 160 by 110 and proteinuria greater than 3 plus. ስለዚህ ሲቨር የሆነ ፕሮቲን ሎስ አላቸው በሽንታቸው አማካኝነት። ሲቨር የሆነ ፕሮቲንዩሪያ አላቸው and ሲቨር elevation of blood pressure አለ ማለት ነው። so mild preeclampsia እና ሲቨር preeclampsia በቀላሉ ለያችሁ ማለት ነው። and also gestational hypertensionን በቀላሉ ለያችሁ ማለት ነው። ሌላኛው ምን ቀረ? ኢክላምፕሺያ ማለት the symptom for gestational hypertension plus preeclampsia plus seizure is known as ኢክላምፕሺያ። ምን ማለት ነው? ፕሮቲኒዩሪያ አለ፣ elevation of blood pressure አለ፣ seizure ማንቀጥቀጥ አላቸው፣ ይንቀጠቀጣሉ። that is the sign of what? preeclampsia. ኢክላምፕሺያ ዛስ ዘ ሳይን ኦፍ ኢክላምፕሺያ። ሲጀር ካለ ኢክላምፕሺያ ለየት የሚያደርገው ከሌሎች ማለት ነው። ስለዚህ በቀላሉ ሃይፐርቴንሲቭ ዲስኦርደር ኢን ፕሪግነንሲን ዛሬ ጨርሳችሁ ማለት ነው። ገስቴሽናል ሃይፐርቴንሽን አይታችኋል፣ ፕሪክላምፕሺያን አይታችኋል፣ ኤንድ ኦልሶ ኢክላምፕሺያን አይታችኋል። ፕሪክላምፕሺያ ላይ ማይልድ እና ሲቨርን አይታችኋል ማለት ኢትስ ሶ ሲምፕል ባይ ዘው አያችሁ። ስለዚህ ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ዘ ፈርስት ላይን ኢመርጀንሲ ትሪትመንት ፎር ኢክላምፕሺያ? ኢክላምፕሺያ ደግሞ መጀመሪያ ምንድን ነው የምናደርገው? ኤ አንቲ ኮንቫልሰንትስ፣ ቢ አንቲ ሃይፐርቴንሲቭ፣ ሲ ሜንቴኒንግ ኤቢሲ ኦፍ ላይፍ፣ ዲ ተርሚኔሽን ኦፍ ፕሬግናንሲ። መጀመሪያ ማድረግ ያለብን ኤቢሲ ኦፍ ላይፍ ነው። ዛትስ ዋይ ኮንቫልሽን አለ። እሷ ኮንቫልሽን እንትን በምትልበት ሰዓት ምናልባት ኤርዌይ ላይ ችግር ሊፈጠር ይችላል። ስለዚህ ኤርዌይን መጀመሪያ ማናጅ ማድረግ መቻል አለብን። ከዛ በኋላ አንቲ ኮንቫልሰንት ለምሳሌ ሲጀር ስላለ ልንሰጥ እንችላለን፣ አንቲ ሃይፐርቴንሲቭ ልንሰጥ እንችላለን። ግልጽ ነው። ስለዚህ በዚህ መሰረት ትሪት እናደርጋለን። ግን እዚህ ጋር ግን ላይን ኢመርጀንሲ ትሪትመንቱ ሜንቴኒንግ ኤቢሲ ኦፍ ላይፍ ነው ማለት ነው። እቺን ጥያቄ አምተን ግን ሃይፐርቴንሲቭ ዲስኦርደር ኢን ፕሬግነንሲን እዚች ላይ ጨርሰናል ማለት ነው። ምናልባት እንደዚህ ክላሶችን እያንዳንዱን ትምህርት
የአራት ዓመቱን ትምህርታችሁን ሰመራይዝ አድርገ ኤግዚት ኤግዛምና ላይሴንሸር ኤግዛምን መሰረት ያደረገ ክላስ ከኛ ጋር መቀጠል ለምትፈልጉ ዲኤስ ነርሲንግ ኦንላይን ክላስ አዘጋጅተናል። ይሄ አሁን ሰርድ ራውንድ ላይ እንገኛለን። እነዚህ ክላሶች አንድ ባንድ ከመጀመሪያ ጀምራችሁ እስከ መጨረሻ ድረስ ለመሄድ ከፈለጋችሁ ዛሬውኑ በ0931745423 ወይም ደግሞ ቴሌግራም ላይ @ዲኤስ ነርሲንግ ብላችሁ ሰርች አድርጋችሁ እኔ ኦንላይን ክላስ እፈልጋለሁ ብላችሁ ጻፉልኝ፣ እመልስላችኋለሁ። ደግሞ የ10 በትንሿም ክፍያችሁ የ10% ዲስካውንት አድርገናል። ስለዚህ እናንተን ለማብቃት እኛም ዝግጅታችንን ጨርሰናል። የተሻለ እውቀት ባይ ዘ ወይ ኤግዛም ማለፍ ብቻ አይደለም፣ ምናልባት የተሻለ እውቀት ይዛችሁ የምትሄዱበት ቤት ይሆናልና፣ ስለዚህ ጊዜያችሁን እያሰባችሁ ነገ ከነገ ወዲያ እያላችሁ ሚስ አታርጉ። ይሄንን ቪዲዮ እንዳያችሁ ዛሬውኑ ኮንታክት አርጉኝ፣ ኦንላይን እጠብቃችኋለሁ ማለት ነው። ኦኬ ኦኬ። ኩዌስቸን ነምበር 6 a 26-year-old mother come to your health institution. She visited ANC unit on 25/09/2012 Ethiopian calendar. ስለዚህ እሷ ANC unit መጣለች visit የተደረገችው በቀን 25/09/2012 ነው። Okay. Her last menstrual period was በቀን 10/02/2012 Ethiopian calendar ነው. Still she did not have any ANC service including ultrasound imaging. እስካሁን ምንም አይነት አንቲናታል ኬር ቪዚት የላትም፣ እንዲሁም አልትራሳውንድ ኢሜጂንግም አልታየችም ማለት ነው። ዘ ጌስቴሽናል ኤጅ ኦፍ ዚስ ማዘር ኢዝ። ሁለት ነገር ነው ልትጠየቁ የምችሉት። አንደኛ እናቶች መጥተው እናንተን እኔ ማንስትራል ሳይክሌ በዚህ ጊዜ ነበር መች ነው የምወልደው ብሎ ልጠይቋችሁ ይችላሉ። ቅድም ኤክስፔክትድ ዴት ኦፍ ዴሊቨሪ ያለው አሁን ደግሞ እናቶች ማህፀኔ ውስጥ ያለው ህፃን ልጅ እድሜው ስንት ነው ሊሏቸው ይችላሉ። ጌስቴሽናል ኤጅ ማለት ማህፀን ውስጥ ያለው ህፃን ልጅ እድሜ፣ የማህፀን ውስጥ ያለ ህፃን ልጅ እድሜ ደግሞ ኦልዌይስ ኤክስፕረስድ ኢን ዊክ ነው፣ በሳምንት ነው የሚገለጸው። ባይ ዘ ወይ በወራት አይደለም። ወራት ከመጣላችሁ ወራቱን ወደ ቀናት፣ ቀናቱን ወደ ሳምንት መቀየር መቻል አለባችሁ ማለት ነው። ስለዚህ እሷ በቀን 25/09/2012 እናንተ ጋር መጣች። ላስት ኖርማል ማኒስትራል ፔሪዮድ ግን ቀን 10/02/2012 ነበር። ስለዚህ አሁን ጌስቴሽናል ኤጅን ለማውጣት ፎርሙላው ምንድን ነው? አሁን ጌስቴሽናል ኤጅ ነው የጠየቀን። ጌስቴሽናል ኤጅ which is equal to ጻፉ ባይ ዘ ወይ ጌስቴሽናል ኤጅ which is equal to arrival date minus last normal menstrual period arrival date minus last normal menstrual period. You see አትሸወዱ እዚህ ላይ። ያ ማለት የዛሬ የመጣችበት ቀንና እሷ ማንስትራል ሳይክሉ የጠፋባት ቀን እንቀንሳለን። አራይቫል ዴቱ 25/09/2012 የሚለው ነው። ወይም ደግሞ እሷ አራይቫል ዴቷ በቀን 25/09/2012 ነው የመጣችው እናንተ ጋር። ማንስትራል ሳይክሏ ግን መጨረሻ ላይ ያየችው መች ነው? በቀን 10/02/2012 ነው። የኔ ማህፀኔ ውስጥ ያለው ህፃን ልጅ እድሜው ስንት ነው ብላ ጠየቀች። መልሳችሁ ምን ይሆናል? ዩሲ መቀነስ ነው። 25 ሲቀነስ 10 ቀንን በቀን ነው የምንቀነሰው፣ ወርን በወር አመትን በአመት ነው። ኦኬ። ስለዚህ አመትን በአመት እናጣፋለን። ስለዚህ 25 ሲቀነስ 10 15 ይሆናል። ኦኬ። 9 ሲቀነስ 2 ደግሞ 7 ይሆናል። ስለዚህ ቀን 15 7ኛ ወር አይደለ? ያ ማለት እቺ እናት 7 ወር ከ15 ቀኑ ነው ይሄ ህፃን ልጅ 7 ወር ከ15 ቀኑ ነው። ሶ አንድ ወር ውስጥ ደግሞ ስንት ቀን አለ? አሁን በሳምንት ልንቀይረው ነው። ይሄንን ጻፉ ፕሊዝ። 15/7 ነው የሚለው 7 ወር ከ15 ቀኑ ነው። ይሄን ደግሞ ህፃን ልጅን ምንገልጸው በሳምንት ስለሆነ በወረን ገልጽ። ስለዚህ ወደ ቀን መቀየር አለብን። ወደ ሳምንት ከመቀየራችን በፊት 7 ወር፣ አንድ ወር ውስጥ ስንት ቀን አለ? 30 ቀን አለ። ስለዚህ 7 ወር ውስጥ ስንት አለ? ስለዚህ 7 ሲባዛ በ30 እንላለን። ለምን? አንድ ወር ውስጥ 30 ቀን ስላለ ማለት ነው። 7 ሲባዛ በ30 እንግዲህ አባዙት 7 ወር ነው። 7 ሲባዛ በ30 ስንት ይሆናል? 210 ይሆናል። 210 15 ቀን ደግሞ አለች 210 ቀን ሲደመር 15 ቀን 225 ቀን ይመጣል። ይሄ ህፃን ልጅ በወር ስንገልጸው 7 ወር ከ15 ቀን ነበር፣ በቀን ስንገልጸው ግን 215 ቀን ነው።
ህፃን ልጅ ደግሞ እድሜ የሚገለጸው በሳምንት ነው። ዩሲ ስለዚህ ሁለት ማለት 215 ቀን በሳምንት ሲቀየር ስንት ይሆናል? በአንድ ሳምንት ውስጥ ስንት ቀን አለ? ይሄን አስባለ። በአንድ ሳምንት ውስጥ ደግሞ ስንት ቀን አለ? 7 ቀን አለ። ስለዚህ 215 ሲካፈል ለ7 እኩል ይሆናል ዊክ ነው። ስለዚህ 215 ለ7 አካፍሉት 32.1 ምናምን ይመጣላችኋል ሳምቲንግ። ስለዚህ 32 ሳምንት ከአንድ ቀኑ ነው ማለት ነው። ሶ ዘ አንሰር ዊል ቢ ኤ ይሆናል ማለት ነው። እናንተ ቼክ አድርጉት ባይ ዘ ወይ በጣም ቀላል ነው። አንዴ ከገባችሁ ደግሞ ማንንም አይመለሳት ግልጽ ነው። ይሄንን ከዚህ በፊት አልተማርኩም አላቀውም መባል አይጠበቅባችሁ። ከዚህ በፊት እኔ ሰነፍ ተማሪ ነበርኩኝ እኔ አላቀውም ከዚህ በፊት ኤግዛም አልተሳካልኝም አይጠበቅባችሁ። ዛሬ ይሄው አስተምሬያችኋለሁ መውሰድ ምንም ትንብላችሁ። በዚህ ሰኔ የምትፈተኑ ከሆነም ምንም ያስጨንቃችሁ ነገር የለም። ይሄው አሁን አውቃችሁ መግባት ነው። ስለዚህ ይሄ ነው ማለት ነው። ኦኬ question number 7 a 39 years old mother came to health center with complaint of pushing down pain for 4 hours duration. On examination blood pressure 100/50 mmHg, pulse 87, fetal heartbeat 99 and cervix dilated 4 cm. After 2 hours of admission the mother developed sudden onset abdominal pain, active vaginal bleeding. What is the most important action to be taken? A. Follow the mother with partograph. B. Resuscitation and refer the mother. C. Do vaginal examination. D. Administer anti-pain for the mother. ይሄ ጤና ጣቢያ አንድ እናት መጣች አልወለደችም ሰርቬክሷ በደንብ ዲያሌት ያደረገ አይደለም ድንገት ደግሞ ብሊዲንግ ነበራት ባጭሩ ማለት ነው። ጤና ጣቢያ መጣ አክቲቭ የሆነ ቫጂናል ብሊዲንግ ካላት እሷን ምንድን ነው የምናደርገው? ሪፈር። ስለዚህ the answer will be resuscitation and refer the mother is the correct answer ይሆናል ማለት ነው። so the answer will be b ይሆናል ማለት ነው። okay question number 8 a woman came to ANC clinic for her first visit. Her history revealed that the woman does not recall her last normal menstrual period. The abdominal examination showed that the uterus is at the umbilicus. ዩትረሷ አምብሊከስ ላይ ነው ያለው። አሁን ምንድነው ላስት ኖርማል ማኒስትራል ፔሪዮድዋን አታስታውስም። ዩትረሷ አምብሊከስዋ ላይ ካለ ደግሞ ብዙ ጊዜ የኤስቲሜትድ ጌስቴሽናል ኤጅ እናረጋለን። 10 ዊክ 16 ዊክ 22 ዊክ 28 ዊክ ምናምን ከማጸን በታች ከኢትብት በላይ በታች ያለን በጣታችን የምንለካው ነገር አለና ኢትብት ላይ ሲሆን ግን 20 አፕ ቱ 22 ዊክ ነው የሚሆነውና ዘ አንሰር ዊል ቢ 22 አት አምብሊከስ ነው ካለ 22 ዊክ ይሆናል ማለት ነው። ሶ ዘ አንሰር ዊል ቢ ሲ ይሆናል ማለት ነው። አይ ሆፕ አንዳንድ ጥያቄዎች ላይ እየፈጠንኩባችሁ ነው ምናልባት ሰዓታችሁን ለመጠቀም ብዬ ነው። ኦኬ question number 9 a mother who uses an implant contraceptive came with complaint of chest bleeding pattern, headache, abdominal pain, breast tenderness and nausea. The mother reported that her menstruation period became sometimes absent and little in amounts in other time. What is the priority intervention for the woman? A. Switch contraceptive. B. Check for pregnancy. C. Provide counseling. D. Remove the contraception. አሁን እዚህ ላይ ልናረጋግጥ ምንችለው በዘ ፕራዮሪቲ ኢንተርቬንሽን ፎር ዘ ዊመን። አሁን እቺ እናት ጊዜ ማኒስትራል ሳይክል ይጠፋል አንዳንድ ጊዜ ማኒስትራል ሳይክል ይጠፋብኛል ምናምን ብለ ብዙ ነገር እንትን ያለች ነው። ስለዚህ አሁን እሷን ከመቀየራችን ምንም ከማረጋችን በፊት ፕሪግናንሲዋን ቼክ እናደርጋለን ማለት ነው። ፕሪግናንሲ ቼክ እናረጋለን ካውንስል እናረጋታለን መቀየር ካለብን እንቀይራለን ማውጣት ካለብን እናወጣለን ማለት ነው። ስለዚህ ዘ አንሰር ዊል ቢ ቼክ ፎር ፕሪግናንሲ ይሆናል ማለት ነው። Okay. Question number 10. A postnatal woman has complained of inability to void urine for the last 24 hours after delivering her baby. ስለዚህ ልጅ ከወለደች በኋላ እናት ሽንቷን መሽናት አልቻለችም ማለት ነው። On assessment, the nurse had identified lower abdominal tenderness. የታችኛው የሆድ ክፍሏን ያማታል. Suprapubic mass. ስለዚህ ብላደር አካባቢ ምን አላት? ማስ አላት ማለት ነው። Blood pressure of 110/70 mmHg and temperature 37.7 degrees Celsius.
what is the most likely diagnosis of hair condition? አሁን እሷ inability to void urine ነው አይደለ? urine retention አለ ማለት። ስለዚህ የሽንት እዛ ቦታ ላይ መጠራቀም የሽንት እዛ ቦታ ላይ መከማቸት ስላለ the answer will be urinary retention ይሆናል ማለት ነው። most likely diagnosis ሊሆን የሚችለው impaired urinary elimination, functional urinary incontinence, stress urinary incontinence ያው መቆጣጠር አለመቻል just ሊሆን ይችላል። ግን አሁን መቆጣጠር አለመቻል ሳይሆን ስለዚህ ተመልሷል እዛ ቦታ ላይ ተከማችቷል ማለት ነው። so the answer will be urinary retention ይሆናል ማለት ነው። okay question number 11 a woman came to gynecologic OPD with complaint of excessive and irregular uterine bleeding. A woman came to gynecologic OPD. Not what a gynecologic OPD matalach. With complaint of excessive and irregular uterine bleeding. Selezi, but I'm kabari when I remember sasale, and they're gonna irregularity alla malatno. The woman cannot remember when her menstrual period started. The amount and the duration of bleeding also vary during each cycle. Selezi, cycle cycle in layan, irregular now, heavy vaginal bleeding alla. What is the most likely explanation of this finding? A. Menorrhagia. B. Metrorrhagia. C. Polymenorrhea. D. Menometrorrhagia. By the way, menorrhagia, metrorrhagia, excessive na irregular bleeding in yazo. Ulatun kayaza gin, menometrorrhagia no bihono manat. Polymenorrhea gin, infrequent yehona, urination manat bleeding sinoracho no manat. Selezi, the answer will be meno metrorrhagia ይሆናል. That's why excessive and irregular uterine bleeding. ያ ማለት the combination of menorrhagia and metrorrhagia and ላይ ምልክቶችን ስለያዘ ማለት ነው. ስለዚህ the answer will be D ይሆናል ማለት ነው. Okay. Question number 12. A 27 years old girl went to Hewat Fana Hospital. A 27 years old girl, 27 ዓመት ሴት እናት ወንት ቱ ህይወት ፋና ሆስፒታል ወደ ህይወት ፋና ሆስፒታል ሄዳለች ማለት ነው። ኮምፕሌንት ኦፍ ኢሬጉላር ማንስትሪያል ፔሪድ ሺ ስቴትድ ዛት ሄር ሜንሰስ ካምስ ኤቭሪ ቱ መንዝ አፓርት። ስለዚህ ማንስትሪያል ሳይክሏ የምታየው ምንድነው? በየሁለት ወሯ እየዘለለች ማለት ነው። አያችሁ አንድ እናት አቨሬጅሊ በ28ኛው ቀን ታያለች ተብሎ ይጠበቃል። ግን ሬንጅ ስናረግ ግን ከ21 እስከ 35ኛው ቀን ድረስ ባለው ነው አንድ እናት ታያለች ተብሎ የሚጠበቀው። ግን ይሄ ሁለት ወር እየዘለለ ወሩን እየዘለለ ነው የምታየው። what is the most likely pattern of this menstrual cycle? a oligomenorrhea, b hypomenorrhea, c menorrhagia, d metrorrhagia. by the way polymenorrhea and oligomenorrhea እዚህ ጋር ለይናችሁ polymenorrhea frequent bleeding አላት ያ ማለት ከ21 ቀን በፊት ይመጣል። oligomenorrhea ግን 35ኛው ቀን ያልፍና ዘሎ ዘሎ የሆነ ጊዜ ቆይቶ ይመጣል ያ oligomenorrhea ይባላል። hypomenorrhea ግን scanty of bleeding ነው ትንሽ menstrual cycle ደም መቀነስ ማለት ነው። ስለዚህ menorrhagia እና metrorrhagia ግን excessive እና irregular bleeding ነው የሚያሳየው። so the answer will be a oligomenorrhea ይሆናል ማለት ነው። okay question number 13 a 6 months lactating mother came to health center for family planning service. after assessing her eligibility and providing counseling the nurse insert jadl in september 2013 ethiopian calendar. nurse jadl ነው እንትን ያደረገ ያለው jadl ለምን ያክል ጊዜ ለምን ተጠቀመው? ለአምስት አመት። before mother left the clinic እናቴዋ ይሄንን jadl ወስዳ ከመውጣቷ በፊት the nurse gave her reminder card. የቀጠሮ ካርድ ነርሱ ሰጣት for return visit for removal purpose. ስለዚህ መች እንደምታስወግድ ማለት ነው። what would be the most appropriate appointment date for the next visit? መች ትምጣችላል? እንግዲህ ጀድል ለአምስት አመት የሚያገለግል ከሆነ እሷ የመጣችው 2013 ነው። ስለዚህ 2013 ሲደመር 5 አመት ስንት ነው? 2018 ለምን ጀድል የሚያገለግለው ለአምስት አመት ስለሆነ የዛሬ አምስት አመት ነይ ወይም ደግሞ 2018 አመት ምረት በዚህ ቀን ነይ ብለን ሷን ቀጠሮ ካርድ ሰጥተን መሸኘት ነው ማለት ነው። ያ ማለት ባጭሩ ጀድል ለስንት አመት ያገለግላል የሚለውን ጥያቄ ነው በተዘዋዋሪ የተጠየቃችሁት ማለት ነው። ስለዚህ አንሰር ዊል ቢ ዲ ሴፕቴምበር 2018 ይሆናል ማለት ነው። ኦኬ question number 14 a four months postpartum woman came to family planning clinic upon return of her menstrual period. the nurse diagnosed about contraception option.
their side effect and time of initiation. The woman decided to use implant. What is the appropriate site to administer this contraception? A. On inner side of the upper arm. B. On the deltoid muscle. C. Outer side of the thigh. D. On the gluteal muscle. መልሱ ምን ሊሆን ይችላል? አሁን ኢምፕላንት የት ላይ ነው? አፐር አርም ላይ ነው ኢንሰርት የሚደረገው። አፐር አርም ላይ ኢንሰርት ተደርጎ ግን የት በኩል? ወደ ውስጥ ነው። ለምን? በቆዳ ስር የሚገባ ነው ኢምፕላንት። አንደር ዘ ስኪን ውስጥ የሚገባ ነው፣ ግን ከውጭ በኩል ካደረግነው ለአደጋ ስለሚጋለጥ ወደ ውስጥ በኩል አድርገን ነው ምንተክልላቸው ማለት ነው። ሶ ዘ አንሰር ዊል ቢ ኤ ኦን ኢነር ሳይድ ኦፍ ዘ አፐር አርም ይሆናል ማለት ነው። ስለዚህ ዘ አንሰር ዊል ቢ ኤ ይሆናል ነው። ኦኬ question number 15 A 26-year-old lactating mother came to health center on 21 በቀን 21 6ኛ ወር 2012 ዓመተ ምህረት to get family planning service. Okay, she was on first day of menstruation. Then the nurse gave her depot medroxy progesterone acetate when dampa when depo ማለት ነው on her arrival day and gave an appointment card for the next visit. What is the most appropriate date for her next visit? አሁን ቅድም you see እዚህ ጋር ይሄ ሌላ አመት ምረት ያኛው ሌላ አመት ምረት ነው። ጀድል ለአምስት አመት ተብሎ ነበር። እንግዲህ ጀድል 2013 መጣ እና ታዋ 2018 ሆኖ ነበር። አሁን ደግሞ ዲፖ ለሶስት ወር ነው የምንጠቀመው። በዚህ ቀን መጣች ኔክስት መች ትምጣ ነው አሁን ደግሞ ፖዚሽን እንደዚህ ነው የሚቀያየረው ጥያቄው። ስለዚህ ቀን 21 6ኛ ወር 2012 የመጣችናት ከሶስት ወር በኋላ መምጣት አለበት። ስለዚህ በቀን ስንት በወር ላይ ወር መጨመር ነው አይደል? ያኛው በአመት ላይ አመት ነበር። አሁን እዚህ ጋር በወር ላይ በስድስተኛ ወር ላይ 3 ወር ሲጨምር 9ኛ ወር ይሆናል። ስለዚህ ቀን 21 9ኛ ወር 2012 ዓመተ ምህረት መምጣት አለባት ማለት ነው። ለምን? ዲፖ ለ3 ወር ስለሚያገለግል ዲፖ ስለወሰደች። ዘ አንሰር ዊል ቢ ሲ 2109/2012 ኢትዮጵያን ካላንደር መምጣት መቻል አለባት። ሶ ዘ አንሰር ዊል ቢ ሲ ይሆናል ማለት ነው። ኦኬ question number 16 A 14 weeks of gestational age woman came with complaint of heavy vaginal bleeding and severe abdominal cramp. She has no ANC follow up during examination. Cervix dilated and partial expulsion. ይሄው በቀይ ያደረኩላችሁ ፓርት ብቻ በማየት ይመለሳል by the way. Cervix dilated and partial expulsion of product of the conception. ስለዚህ እሷ ደም ፈሰሳት ከጽንሷ ከጸነሰችው ጽንስ ደግሞ የተወሰነ በከፊሉ ወጥቷል። ሰርቬክሷ ዲያሊት አድርጓል። ያ what type of abortion can be diagnosed for the patient? ስለዚህ የተኛው አቦርሽን ሊሆን ይችላል? A incomplete abortion, B inevitable abortion, C missed abortion, D threatened abortion. incomplete abortion ማለት ስለዚህ ሰርቬክሱ ዲያሊት ያደርጋል partial expulsion አለው። inevitable abortion again, there is no expulsion of product of conception but cervix is open and also severe vaginal bleeding in oral. missed abortion again, the fetus died in the uterus no. threatened abortion again, is light vaginal bleeding no. is scanty no. ትንሽ የደም መፍሰስ ሊያጋጥማቸው ይችላል። ስለዚህ the answer will be a incomplete abortion ይሆናል ማለት ነው። okay question number 17 A 17 weeks pregnant woman came to ANC clinic with complaint of slight vaginal bleeding. You see, kallal no, by the way. Slight vaginal bleeding. She also has lower abdominal cramp and backache. On physical examination, her blood pressure is 110/60 millimeter Hg and pulse rate is 76 beats per minute. And she has mild uterine contraction. closed cervix and intact membrane. ስለዚህ slight vaginal bleeding አለ ትንሽ የደም መፍሰስ አለ ሰርቬክሷ closed ነው። what's the most likely diagnosis of the woman's condition? A incomplete abortion, B inevitable abortion, C threatened abortion, D complete abortion. by the way complete abortion ማለት ሙሉ በሙሉ ጽንሱ የተወገደ ነው። ግልጽ ነው። threatened abortion ግን slight vaginal bleeding ያለው ነው ሰርቬክሱም closed ነው። incomplete abortion አሁን እንዳየነው partial expulsion ነው። inevitable abortion ደግሞ no expulsion of product ማለት ነው። ከጽንሱ ምንም የተወገደ ነገር የለም ደም ብቻ ነው የሚፈሳቸው። the answer will be C threatened abortion ይሆናል ማለት ነው። okay question number 18 which of the following is necessarily true sign of labor?
ስለዚህ ትሩ ለበር የሚባለው ወይም ደግሞ የትሩ ለበር የኡነተኛ ሚት ትክክለኛው ምልክት የተኛው ነው? ኤ ኢንጌጅመንት ኦፍ ፕሬዘንቲንግ ፓርት ኢንቱ ዘ ፐልቪክ ፍሬም ቢ ራፕቸር ኦፍ አሚኖቲክ ፍሉድ ሜምብሬን ሲ ሬጉላር ዩትራይን ኮንትራክሽን ዊዝ ፕሮግሬሲቭ ሰርቫይካል ዲላሽን ዲ ፑሺንግ ዳውን ፔን ኤንድ ባክኤክ ባክኤክ ፑሺንግ ዳውን ፔን ፕሬዘንቲንግ ፓርት ያ ትሩ ለበርም ፎልስ ለበርም እንትን ሊያደርጉ ይችላሉ። ግን ኔሰሰሪ ለኛ የሚያስፈልጉ ትሩ ለበር ለማለት ዩትራይን ኮንትራክሽን ኤንድ አዲኩዌት ሰርቪክስ ዲያሌሽን ነው። አንሰር ዊል ቢ ሬጉላር ዩትራይን ኮንትራክሽን ኤንድ ዊዝ ፕሮግሬሲቭ ሰርቫይካል ዲያሌሽን ነው ማለት ነው። ሰርቪክስ ዲያሌሽን እየሰፋ ፉሊ ዲያሌት እንዲያደርግ፣ ዩትራይን ኮንትራክሽኑ ደግሞ ይጀምሮ ቀጣይነት ያለው ስትሮንግ ኮንትራክሽን ሚጧ እስኪመጣ እስኪምትወልድ ድረስ የሚሄድ አይነት ነገር ነው። ለኛ ትሩ ለበርን ሳይን ሊያደርግልን የሚችለው ሶ ዘ አንሰር ዊል ቢ ሬጉላር ዩትራይን ኮንትራክሽን ዊዝ ፕሮግሬሲቭ ሰርቫይካል ዲያሌሽን ነው ማለት ነው። ዘ አንሰር ዊል ቢ ምን ይሆናል? ሲ ይሆናል ማለት ነው። ኦኬ ኩዌስቸን ነምበር 19 ኤ 24 ይርስ ኦልድ ፊሜል ፕሬዘንቲንግ ዊዝ ቫጂናል ብሊዲንግ prior to 6 weeks of gestational age the healthcare provider confirms that the whole part of placenta is detached from the uterus okay bleeding incest and internal cervical os closed what is single diagnosis a incomplete abortion b threatened abortion c complete abortion d inevitable abortion ምን ይመስላችኋል እስኪ እንዲያቂዩት ለዚህ አሳይመንት ልስጣችሁ ማለት ነው። ኢንኮምፕሊት አፖርሽን ማለት ምን ማለት ነው? ትሪቲንግ አፖርሽን ማለት ምን ማለት ነው? ኮምፕሊት አፖርሽን ማለት ምን ማለት ነው? ኢኒቪተብል አፖርሽን ማለት ምን ማለት ነው? ኦኬ ኢንኮምፕሊት አፖርሽን ሲባል ፓርሻል ኤክስፔልድ ሲሆን ነው። ትሪቲንግ አፖርሽን ሲባል ስላይት ቫጂናል ብሊዲንግ ነው። ኮምፕሊት አፖርሽን ሲባል ሙሉ በሙሉ የተወገደ ሲሆን ነው። ኢኒቪተብል አፖርሽን ማለት ደግሞ ዘር ኢዝ ኖ ኤክስፓልሽን ኦፍ ፕሮዳክት ኦፍ ኮንሰፕሽን በት ሲቨር ቫጂናል ብሊዲንግ አለ። ምን ይመስላችኋል? በጣም ኢዚ ጥያቄ ነው። እስኪ መልሱት እናንተ። Question number 20. A 25 years old mother delivered normal spontaneous vaginal at 3:30 a.m. ስለዚህ 3 ሰዓት ተኩል ላይ ማለት ነው። When two asses are reached incompatibility, she must take anti-de-immunization. Okay. Which criteria is recommended to give anti-de to this mother? A. If both mother and her husband are Rh positive. B. If both mother and her husband are Rh negative. C. If mother are Rh negative but her husband is Rh positive. D. If mother are Rh plus but her husband is Rh negative. Minimus lateral. አሁን እዚህ ላይ አንድ እናት አንታይዲ የሚባለው መድኃኒት ከአርኤች ፋክተር ጋር ተያይዞ የምትወስደው እሷ ምን ስትሆን ነው? ባሌዋ ምን ሲሆን ነው? ባጭሩ እሷ አርኤች ኔጌቲቭ ስትሆን፣ ባሌው ደግሞ አርኤች ፖዚቲቭ ሲሆን አንታይዲ መውሰድ ያስፈልጋል። ለምን? ሾተ ላይ የሚባል ዲዝ ሊያስከትል ስለሚችል፣ ህፃኑ ልጅ ማጸባ ውስጥ ያለው ህፃን ልጅ ሊያጨናግፍ ስለሚችል፣ ጽንሷን ሊያቋርጥ ስለሚችል አንታይዲ መውሰድ መቻል አለበት። ስለዚህ ዘ አንሰር ዊል ቢ ኢፍ ማዘር አርኤች ኔጌቲቭ በት ሄር ሃዝባንድ ኢዝ አርኤች ፖዚቲቭ ይሆናል ማለት ነው። ኦኬ ኩዌስቸን ነምበር 21 ኤ 34 ይርስ ፊሜል ዴሊቨርድ ኢን ዩር ሄልዝ ኢንስቲትዩሽን። ስለዚህ የ34 ዓመት እናት ወለደች። የት? እናንተ ተቋም ላይ። ስሩ ስፖንታኒየስ ቫጂናል ዴሊቨሪ። ስለዚህ ኤስቪዲ ነው የወለደችው። ኖርማሊ ወልዳለች። ቢፎር 3 ዊክስ ከሶስት ሳምንት በፊት ነው የወለደችው። ስቲል ዜር ኢዝ ቫጂናል ብሊዲንግ። እስቲ እስካሁን ግን ቫጂናል ብሊዲንግ አላት። ከሶስት ሳምንት በኋላ ወልዳ እንኳን እስካሁን እንትን አላት። ኦኬ ዊች ፎሎውድ ባይ ሄድክ፣ ራስ ምታት አላት። ኮማ፣ ራሷን እየሳተች ነው። ኮንቨልዥን፣ እያንቀጠቀጣት ነው። ዘ ኢሜጂንግ ሪዛልት ዛት ሪቴይንድ ፕሮዳክት ኦፍ ኮንሰምፕሽን ኢንትራዩትራይ። ስለዚህ ከማጸኗ ላይ የሆነ የቀረ እንትን አለ ማለት ነው። ዋት ኢዝ ዩር ዲያግኖሲስ? ኤ ፕራይመሪ ፖስትፓርተም ሄሞሬጅ B. Antipartum hemorrhage. C. Secondary postpartum hemorrhage. D. Abortion. እናቷ ወልዳለች አቦርሽን ሊሆን አይችልም። አንቲፓርተም ሄሞሬጅ ደግሞ ከወሊድ በኋላ በፊት የሚፈስ የደም አይነት ነው። እሱም ሊሆን አይችልም። አሁን ላይ ኮምፔር የምናደርገው ፕራይመሪ ፖስትፓርተም ሄሞሬጅ እና ሰከንደሪ ፖስትፓርተም ሄሞሬጅ ልዩነታቸው ምንድን ነው? ፖስትፓርተም ሄሞሬጅ ነው ወይ? አዎ ነው። ግን ሰከንደሪ ነው ወይስ ፕራይመሪ ነው? እዚህ ላይ ነው መለየት። By the way, primary postpartum hemorrhage ለማለት አንድ እናት ከወለደች በኋላ እስከ 24 ሰዓት ድረስ
የሚፈሳት የደም መፍሰስ ፖስትፓርታም ሄሞሬጅ ነው። በክራይቴሪያው መሰረት ኤስቪዲ ከወለደች አንድ እናት 500 ኤምኤል እና ከዛ በላይ ከሆነ፣ ሲኤስ ላይ ከወለደች ግን 1000 እና ከዛ በላይ ከሆነ ፖስትፓርታም ሄሞሬጅ እንላለን። ግን ይሄ የደም መፍሰስ በ24 ሰዓት ውስጥ የሚከናወን ከሆነ ፕራይመሪ ፖስትፓርታም ሄሞሬጅ ይባላል። ግን ሰከንደሪ ፖስትፓርታም ሄሞሬጅ የምንለው መቼ ነው? ከ24 ሰዓት ጀምሮ እስከ 12 ሳምንት ድረስ ሊሄድ ይችላል። እሷ ግን ከወለደች ከ3 ሳምንት በኋላ እስካሁን የደም መፍሰስ አጋጥሟታል። ከ24 ሰዓት በኋላ ድረስ አለ ማለት ነው። ስለዚህ ዘ አንሰር ዊል ቢ ሰከንደሪ ፖስትፓርታም ሄሞሬጅ ይሆናል ማለት ነው። ኦኬ ኩዌስቺን ነምበር 22 A 35 years old multi-para mother came with complaints of protrusion of mass on her vagina. ከቫጂና የወጣት ማስ አለ ማለት ነው። She had also sense of pelvic bagging. ጀርባዋን ያማታል and fatigue ይደግማታል። After assessment she was diagnosed for uterine prolapse. uterine prolapse አጋጥሟታል ወደ ውጭ ወደ መውጣት ማለት ነው። The uterus is repositioned by gynecologist. ስለዚህ ጋይናኮሎጂስቶች ዩትረሱን ወደ ቦታው መልሶ አስተካከሉ ማለት ነው። What is a priority intervention for this mother? ምንድነው በቅድሚያ እናንተ ልታረጉ የምትችሉት? A. resuscitate the woman. B. educate about pelvic exercise. C. administer pain inhibitor. D. teach how to control urine incontinence. By the way, በቅድሚያ ልናረጋ የምንችለው በጣም ህመም ስላለ administer pain inhibitor ነው። መጀመሪያ ህመሙን የሚቀንስላት ነገር እናደርጋለን። ከዛ በኋላ ሌሎቹ ሁሉ እናደርጋቸዋለን ማለት ነው። So the answer will be administer pain inhibitor ማስታገሻ ነው ምንሰጣት። So priority interventionu C ይሆናል ማለት ነው። Okay. Question number 23. A woman came to clinic with her husband with complaint of inability to conceive for 1 year after unprotected intercourse. እንግዲህ አንድ እናት ወዴት ወደ ሆስፒታል መጣች? ከማን? ከባሏ ጋር ማለት ነው። ከባሏ ጋር ኦኬ። inability to conceive for 1 year ለአንድ አመት ያክል የግብረ ስጋ ግንኙነት ቢያደርጉም እንኳን መጸነስ አልቻሉም ማለት ነው። እሷ መጸነስ አልቻለችም። They couples are highly concerned about conception and their health status. በጣም ተጨነቁ። ምክንያቱም እንዴት ነው ያልጸነሰችው? እሷም እሱ ላይም ጭንቀቱ አለ። እንዶ ሶ የጤና ሁኔታችን ችግር ተፈጥሮ ይሁን የሚለው እኔ ነኝ መውለድ ማልችለው ወይስ እሱ አላት የሚለው ጭንቀት ውስጥ ገብቷሉ ማለት ነው። ኦኬ ዘ ላብራቶሪ ኢንቨስቲጌሽን ሪዛልት ሾው ኖርማል ሴመን አናሊሲስ። ወንዱ በሚመረመረበት ሰዓት ኖርማል ሴመን አናሊሲስ አለው፣ ምንም ችግር የለውም። ኤንድ ሆርሞናል ሴክሽን፣ ስለዚህ ሆርሞን ላይ ሁሉም ቼክ ሲደረጉ ኖርማል ናቸው። አንኤክስፕሌይንድ ኢንፈርቲሊቲ፣ ስለዚህ ኢንፈርቲሊቲን የሚገልጽ ነገር የለም። አይ ወንድ የሚል የሚያሳይ ነገር የለም። ኢዝ ዲያግኖስድ ፎር ዘ ካፕል፣ ካፕሎቹን ዲያግኖስ በሚያደርጉበት ሰዓት ምንም ኢንፈርቲሊቲን ኤክስፕሌን የሚያደርግ ነገር የለም፣ ኖርማል ናቸው። ኦኬ ዋት ኢዝ ዘ ፕራዮሪቲ ነርሲንግ ኢንተርቬንሽን ፎር ዚስ ካፕል። እነዚህን ካፕሎችን እናንተ ምንድን ነው የምትመክሯቸው? ምንድን ነው ኢንተርቬን የምታደርጓቸው? በቅድሚያ ኤ ፕሮቫይድ ሜዲኬሽን ቱ ሪዚም ፈርቲሊቲ፣ ምን መድኃኒት እንሰጣቸዋለን። ቢ አድቫይስ ቱ ሪዲዩስ አልኮል ኮንሰምፕሽን፣ ይጠጣሉ አላሉ ነው አልኮል አዲክት ናቸው የሚል ነገር አልገለጸልንም። ሲ ሰጀስት አልተርኔቲቭ ሶርስ ኦፍ ቻይልድ ቤሪንግ፣ በሌላ አማራጭ ልጅ ማግኘት እንደሚችሉ እንመክራለን። ዲ ሪአሹር ዘ ካፕል ፎር ሳይኮሎጂካል አፕሴት። ባይ ዘ ዌይ ሪአሹር ዘ ካፕል ፎር ሳይኮሎጂካል አፕሴት ነው፣ ኖርማል ናችሁ፣ ከዚህም በኋላ ሊፈጠር ስለሚችል ምንም እናንተ ጋር ችግር አይፈጠርም ብለን ሳይኮሎጂካሊ በቅድሚያ ትሪት ማድረግ መቻል አለበት። ከዛ ውጪ አልኮል እንደዚህ አታርጉ፣ ሌላ በሌላ አማራጭ ልጅ ውለዱ ምናምን ብለን ሪኮመንድ አናደርግም። የሚቀድመው ምንድነው? ሳይኮሎጂካል እነሱ ሳይኮሎጂካሊ ትሪት ማድረግ ነው። ስለዚህ ዘ አንሰር ዊል ቢ ዲ ሪአሹር ዘ ካፕል ፎር ሳይኮሎጂካል አፕሴት ማለት ነው። ዘ አንሰር ዊል ቢ ዲ ይሆናል ማለት ነው። ኦኬ ኩዌስቺን ነምበር 24 ኤ 23 ይርስ ኦልድ ኤችአይቪ ፖዚቲቭ ውመን፣ አሁን የ23 ዓመት ኤችአይቪ ፖዚቲቭ ውመን፣ ኤችአይቪ ፖዚቲቭ የሆነች እናት ነች። ኬም ቱ ኤአርቲ ክሊኒክ፣ ስለዚህ አንቲሪትሮቫይራል ቴራፒ የሚሰጥበት ክሊኒክ ላይ ሄዳለች። ፎር ሩቲን ፎሎ አፕ፣ ያው እንደ ኖርማል ከዚህ በፊትም ትከታተላለች፣ ለዛ ክትትል ሄደች። ሺ ሃድ ሂስትሪ ኦፍ ስሞኪንግ፣ ታጭሳለች። ኤንድ ኤክሰሲቭ አልኮል ዩቲላይዜሽን ፎር ሞር ዛን ቴን ይርስ፣ ለአስር ዓመት ያክል አልኮልም ተጠቃሚ ነች ማለት ነው። ሺ ሃድ ቢን ሴክሹዋሊ አክቲቭ ፎር ዘ ፓስት ፎር ይርስ፣ ላለፉት 4 ዓመታት ሴክሹዋሊ አክቲቭ ነበረች፣ የግብረ ስጋ ግንኙነት ታደርጋለች ማለት ነው። ኤንድ ናው ኒድስ ቱ ኮንቲኒው ቱ ዩዥዋል ማለት ኮንቲኒው ቱ ዩዝ ኦራል ኮንትራሴፕቲቭ ቱ አቮይድ አንዌንትድ ፕሬግናንሲ፣
ያልተፈለገ እርግዝና ለመቆጣጠር ኦራል ኮንትራሴፕቲቭን ፈልጋለች ማለት ነው። What is the most important method of screening recommended for this woman? አሁን እቺ እናት መጀመሪያ እኛ እንትን ከመስጠታችን በፊት ምንድነው ልናደርግ የምችለው? A cervical biopsy, B colonoscopy, C pap smear test, D pregnancy test. እኛ ፋሚሊ ፕላኒንግ ከመስጠታችን በፊት ነፍሰ ጡር ነች ወይስ አይደለችም የሚለው ቼክ አፕ ማድረግ መቻል አለ። ለምን? ላለፉት 4 ዓመታት ሴክሹዋሊ አክቲቭ ነበረች። ጸንሳ ቢሆን ፋሚሊ ፕላኒንግ አንሰጥም። ስለዚህ ፋሚሊ ፕላኒንግ ከመስጠታችን በፊት በቅድሚያ ማድረግ ያለብን ኢምፖርታንቱ ፕሪግነንሲ ቴስት ነው። ስለዚህ ዘ አንሰር ዊል ቢ ዲ ፕሪግነንሲ ቴስት ይሆናል ማለት ነው። ኦኬ ኩዌስቸን ነምበር 25 ኤፕሪግነንት ባይ ዘ ዌይ ዲስ ነርሲንግ ኦንላይን ክላስ አራተኛ ዙር ምዝገባ ጀምረናል። ክላስ ስለምንጀምር ፈረስት ዴይ ፈረስት ክላስ እንዳያመልጣችሁ። ጊዜን እዛ ቦታ ላይ እያጠፋው እገኛለሁ። ምናልባት ሰርድ ራውንዶችን እየጨረስን ስለሆነ ከዚህ ከሰኔ በኋላ የምትፈተኑ ተማሪዎች አሁኑኑ ተመዝግቡ፣ ቦታ ያዙ። ስለዚህ ለዚህ ደግሞ በዚህ ሳምንት ውስጥ ቀድሞ ለሚመጡ ተማሪዎች የ10% ዲስካውንት አለን። ይሄንን ስላችሁ ክፍያዋም ትንሽ ነች፣ በትንሿም ትንሽ ዲስካውንት አድርገናል። የእኛ ዓላማችን በእውቀት የተገነባ እውቅና ያለው የጤና ባለሙያ ማፍራት ነው። ትሬኒንጉ ለማን ለማን መሰላችሁ? በዚህ ግን ሰፋ ያለ ትሬኒንግ ስለምንሰጣችሁ አንደኛው ቤስ ኮምፕሬሄንሲቭ ነርሲንግ፣ ሁለተኛ ሚድዋይፈሪ ነርሲንግ፣ ሶስተኛ ፌዲያትሪክስ ነርሲንግን በብቁ ሁኔታ ለማዘጋጀት ዝግጅታችን አዘጋጅተን ጨርሰናል። ኑ አስተምሯችኋል። ኑ እዛ ቦታ ላይ እውቀታችሁን አሳድጋችሁ ትሄዳላችሁ። ኤግዛም ማለፍ ብቻ አይደለም፣ እውቀታችሁም ያድጋል። ዓላማችን በእውቀት የተገነባ እውቅና ያለው የጤና ባለሙያ ማፍራት ነው። ኑ የዚህ እንትን ቤት የዚህ ትሬኒንግ ቤተሰብ ሁኑ፣ አብረን እንማማር። ስለዚህ ትላንት ወድቅ ያለው አይሳካልኝም ወይ ደግሞ ትላንት ሞክር ያለው አልሆነም የሚባል ነገር የለም። ኑ አብረን ዲስከስ እናደርጋለን። ድጋሚ ወድቃችሁ ከሆነ ኑ። ምናልባት ሶስተኛ ዓመት ተማሪዎች ከሆነ ካሁኑ ጀምሩት። አራተኛ ዓመት ከሆናችሁ ካሁኑ ጀምሩት። ይሄን እድል ተጠቀሙ። የትኛውንም ዩኒቨርሲቲ ተማሪ፣ የትኛውም የኮሌጅ ተማሪ፣ የትኛውም የተመረቀ ተማሪ ጆይን ሊያደርግና በጣም የሚፈልገው በጣም ደስ የሚል ክላስ እንደሆነ አምናለሁ። ሁላችሁም ጆይን በሉ። ኮምፕሬሄንሲቭ ነርሲንግ፣ ሚድዋይፈሪ ነርሲንግ፣ ፌዲያትሪክስ ነርሲንግ በዋናነት የያዘ ነው። ሜዲካል ነርሲንግ፣ ሰርጂካል ነርሲንግ እንደ ሁኔታው እንጨምራቸዋለን ማለት ነው። ስለዚህ ዛሬ ተመዝግባችሁ ዛሬው በ0931745423 ቴሌግራም ላይ ወይም አት ዲኤስ ነርሲንግ ብላችሁ ፎርዝ ራውንድ ኦንላይን ክላስ ፈልጋለሁ ብላችሁ መጻፍ ብቻ ነው ከእናንተ የሚጠበቀው። እመልስላችኋል። እኔ ኦንላይን ነው ያለሁት። ስለዚህ ወዲያውኑ ክላሳችሁን ጨርሳችሁ ክላሱን ጆይን አድርጉ። ሊንክ ልክላችኋለሁ። ከዛ በኋላ ፈረስት ዴይ ፈረስት ክላስ ደግሞ እንጀምራለን። ከመጀመሪያ እስከ መጨረሻ ግን ይህን ክላስ ከጨረሳችሁ አይ ሆፕ አይደለም ማለፍ፣ ጥሩ ውጤት ሰቅላችሁ ማለፍ ማግኘት ትችላላችሁ። ብዙዎች ለዚህ ምስክር ናቸው። ባይዘው ብዙዎች ሸልመናቸው ሄደዋል። ውጤት ለማለፍ ብሎ ገብቶ ሰቅሎ ወጥተዋል። እንግዲህ ይሄ የኢትዮጵያውያን አንድም ዩኒቨርሲቲ ለይቶ ማይመርጥ፣ አንድም ኮሌጅ ለይቶ ማይመርጥ ክላስ ነው። ሶ ከዚህ ከዘርፈ ብዙ በጣም እውቀት ፈላጊ ከሆኑ ተማሪዎች ጆይን አርጎ አንዱን ተማሪ መሆን ትፈልጋላችሁ? ዛሬው ነው። በ0931745423 ብሎ ቴሌግራም ላይ ወይም አትዲስ ነርሲንግ ያገኙናል ማለት ነው። ኦኬ ኩዌስቸን ነምበር 25 ፕሪግነንት ውመን ዊዝ 22 ዊክስ ኦፍ ጋስቴሽናል ኤጅ ኬም ዊዝ ኮምፕሌንትስ ኦፍ አብዶሚናል ፔን ኤንድ ቫጂናል ብሊዲንግ ፎር 2 ሃወርስ ዱሬሽን ሺ ስቴትድ ዛት ሺ ኢዝ ኮንፊውዝድ አባውት ሄር ኮንዲሽን ኤንድ ሃው ቱ ማኔጅ ኢት አት ሆም On physical examination, blood pressure 115 by 70 mercury or millimeter Hg, pulse rate 86 beat per minute, temperature 37.6 degrees Celsius. The care provider identifies the consumptions, which is the most priority actual nursing diagnosis for woman. A. Altered body temperature. B. Fluid volume deficit. C. Ineffective sexuality pattern. D. Knowledge deficit. አሁን እዚህ ላይ ይሄን ጥያቄ ለመመለስ ጥያቄውን ቀስ ብሎ ማየት ይጠይቃል።
A pregnant woman came with 22 weeks of gestational age. ስለዚህ አንድ ነፍሰ ጡር እናት መጣለች 20 weeks of gestational age. Came with complaint of abdominal pain and vaginal bleeding for 2 hours duration. ስለዚህ ከጸነሰች 22 ሳምንቷ ነው ተቋም ጤና ጣቢያ ወይም ሆስፒታል ወይም የሆነ ጤና ጣቢያ መጣለች complaints of abdominal pain. ሆዷን ያማታል vaginal bleeding for 2 hours duration. ለሁለት ሰዓት ያክል ቫጂናል ብሊዲንግ ነበራት መድማት ነበራት she stated that she is confused about her condition በሷ ኮንዲሽን ምንድነው confused ሆናለች and how to manage it at home ስለዚህ ይሄንን ቤት እንዴት ኮንትሮል ማድረግ እንዳለባት confused ሆናለች አሁን እዚህ ጋር confused አታውቅም ማለት ነው አለማወቋ ነው ቦልድ አርጎ የሚያሳየን ኦኬ on physical examination blood pressure 115/70 normal ነው አይደለ pulse rate 86 normal temperature 37 the care provider identify her condition la malat no selezi yeso condition mindinno no what is the priority actual nursing diagnosis for the woman altered body temperature yetalle 37.6 it's normal fluid volume deficit yetalle 115/70 it's normal ineffective sexuality pattern yetalle sele sexuality pattern yawra the knowledge deficit lemin she is confused attack ግልጽ ነው ምንድነው የሚለው she stated that she is confused about her condition በሷ condition confused ሆናለች and how to manage it at home እንዴት ቤት ማናጅ ማድረግ እንዳለባት ግራ ገብቷታል ስለዚህ knowledge deficit ነው በዚህ ሰዓት ያለባት so ያን knowledge ነው እሷን ትሪት ማድረግ መቻል አለብን actual nursing diagnosis ሊሆን የሚችለው knowledge deficit related to confusion ነው ማለት ነው ግልጽ ነው ስለዚህ evidence-ም ቤት ውስጥ ትሪት ማድረግ ስላልቻለች ነው the answer will be d ይሆናል ማለት ነው ኦኬ ባይ ዘ ዌይ እስከዚህ ሳድረስ ለናንተም ቢሆን ግዚያችሁን ሰውታችሁ ከኔ ጋር ቆይታ ስላደረጋችሁ እጅግ አርግ ያመሰግናለሁ እኔ ደግሞ ከናንተ ጋር ቆይታ ያደረኩት ደስ ነበርኩኝ ቴንክ ዩ ቬሪ ማች ባያላችሁበት ሰላማችሁ ተትረፍርፎ በዝት ትበልልኝ ብያለሁ